ወደ ባርሴሎና ቤት እናቅና እስኪ ባርሴሎና ከአልሳድ ተሰና ከአልሳድ ተለያይቶ ወደ ባርሴሎና የተቀላቀለው ዣቪ ሄርናንዴዝ ከባዱን ኃላፊነት ተረክቧል። እንግዲህ ከባዱ የዣቪ ጅማሬ ደግሞ አሁን ክለቡ ለውጤት ቀውስ ውስጥ ባለበት ሁኔታ ነው የመጣውና አስቸጋሪ ነገር የሚገጥመው ይመስላል። በተለይ ተጫዋቾችም ጋር ካለው ዲሲፕሊን ተያይዞ እንደነ ኦስማን ዴምቤሌን ይዘመጓስ ራሱ እሱ ደግሞ ተስፋ ያደረገው መስሉ ላይ ትልቅ ተጫዋች ሆኗል፣ ትልቅ አገልግሎት ይሰጠናል ይላል ነው። የክንፍ ተጫዋቾችን ይፈልጋል ብለን ነበር። ለዚህ ኮኖ በጃንዋሪ ዘላለም ከተሳካለት የዜና ዘገባዎች እንደሚያሳዩት ከሆነ ራሂም ስተርሊንግን ከማንቸስተር ሲቲ ወደ ባርሴሎና ለማዛወር ይፈልጋል። ግን ደግሞ ስፔን መገናኛ ብዙሃን ቻቪ ሄርናንዴዝ ያለው የተዘጋጀለት በጀት ግን ኔት ስፔንድ ማለት ነው በጃንዋሪ 10 ሚሊዮን ይቻላል። ምን ታረጋለ 10 ሚሊዮን በተጫዋቾች አሁን ለባርሴሎና ባርሴሎና ለሚያክል ትልቅ ክለብ የሚያስፈልጉ ተጫዋቾች ምን አይነት ናቸው? 10 ሚሊዮን ተጫዋቾች ናቸው። ተጫዋቾችን ሸጠህ እንኳን ገንዘብ ለሰብስብ ብትል እንኳን አሁን ለሽያጭ የምታቀርባቸው ተጫዋቾች ከፍ ያለ ዋጋም ያወጡ እንኳን የሉት። ባርሳ ዋናው ዋናዎቹን አይሸጥም መቼም አሁን ያሉትን ቡድኑን መጥቀም አለባቸው አይደለ? ግን ለሽያጭ የሚቀርቡትን እንኳን ብታወጣ አስቸጋጅ። ምናልባት እነ ፊሊፕ ኩቲኖን ለገበያ አቅርበው እንግዲህ 140 ሚሊዮን ዩሮ ወጥቶበት ኩቲኖ በባርሴሎና እዚህ ግባ የሚባል ጥቅም አልሰጠም። ከዛ ሽያጭ ላይ ገንዘቡን ጨምሮ ሌላ ተጫዋች ለመግዛት ካልሞከረ በ10 ሚሊዮን ስተርሊንግን የሚያክል ተጫዋች ማግኘት አይችልም። ግን ራሂም ስተርሊንግ እና ኦስማን ዴምቤሌን ግን እና እነሱን የመሰሉ ተጫዋቾችን የመጠቀም ሀሳብ ግን አለው። የእሱ ጌም ሞዴል እንዲህ አይነት ተጫዋቾችን ስለሚፈልግ ዴምቤሌን ስም ጠቅሶ ባለፈው በጋዜጣዊ መግለጫው ላይ ሲያሞግሰው ነበር። ግን የዲሲፕሊን ጥያቄ አለበት ዴምቤሌ። ልክ ነው። ለምንም አርፍዶ የመጣና ችግር እኮ ይሄ እኮ ነው ከባዱ የዲሲፕሊን ችግር። ስለዚህ ቻቪ ሄርናንዴዝ እንደዚህ አይነት ችግር በባርሴሎና መልበሻ ቤት ውስጥ መኖሩን ስላወቀ 10ቱ ትእዛዛት ብሎ 10 ጥብቅ ትእዛዞችን አውጥቷል። እያንዳንዱ ተጫዋች የቡድኑ አባል ያሰልጣኞች ስታፍ ጭምር እንዲያከብረው የሚገደደው 10ቱ ትእዛዛትን አውጥቷል። አንድ በልምምድ ቀን ተጫዋቾች ከ90 ደቂቃ በፊት የልምምድ ማዕከል መድረስ አለባቸው። ልምምድ መጀመሪያው 3 ሰዓት ከሆነ 1 ሰዓት ተኩል ላይ ሁሉ መክተት አለበት ማዕከል ውስጥ ከ1 ሰዓት ተኩል ከ90 ደቂቃ በፊት። ሁለት ያሰልጣኞች ስታፍ አባላት በልምምድ ቀን ከ2 ሰዓት በፊት መገኘት አለባቸው። ያሰልጣኝ ስታፍ አባላት ደግሞ ተጫዋቾቹ ሪፖርት ከሚያደርጉበት ሰዓት 30 ደቂቃ ቀደም ብለው በድምሩ ልምምዱ ከሚጀመርበት ከ2 ሰዓት በፊት በልምምዱ ማዕከል መገኘት አለባቸው። 3 ተጫዋቾች በልምምድ ማዕከሉ መመገብ ግዴታቸው ነው። የቤት የበልቼ መጣለው የለም። ምክንያቱም የልምምድ ማዕከሉ ምግብ ተጫዋቾች የሚያስፈልጋቸው ምግብ ስለሆነ ፊትነሳቸው ጋር እንጂ በቤታቸው ምግብ ስለሚያጡ አይደል። ላጓጉል ስፖርታይ ላልሆኑ ምግቦችም እንዳይጋለጡ ለማድረግ እንግዲህ ያ የተመለከተው ነገር ይኖራል። አንዳንድ ተጫዋቾች ከሚያስፈልገው በላይ ወፍረው ሳያገኛቸው አልቀርም። ወፍረው ስልህ የስብ መጠናቸው ጥቂትም ከጨመረ እሱ ከሚፈልገው በላይ አመጋገባቸው ላይ ስርዓት መያዝ አለባቸው ብሎ ካሰበ ነው እንዲህ የሚያደርገው። 4 ደንብ የተላለፈ ተጫዋች ቅጣት ይጣልበታል። የወጣውን ደንብ የሚተላለፍ ሁሉ ይቀጣል። እገሌ እገሌ ሳይባል 5 ቅጣቶች ከተደጋገሙ ከቅጣት ቅጣት በእጥፍ እያደጉ ይሄዳሉ ይላል። 10 ብር ከተቀጣ የሚቀጥለውን ጥፋቱን ከሰራ 20 ይሆናል። ከደገምከው 30 ይሆናል። እንዲህ ያለ ነው የሚሄደው። ትእዛዝ 6 ከጨዋታ 48 ሰዓታት በፊት የትኛውም ተጫዋች ወዳልተፈቀደለት ቦታ መሄድ አይችልም። ከርፊው ወጥቷል። እዚህ ጋር ሰዓት ላፊ አለ። በሚቀመጥልህ ሰዓት ሆቴል ትከታለህ፣ ከዛ መውጣት የለም። 7 ሜሪቶክራሲ ሁሉ ነገር በፉክክር የተሻለ ውጤት የተሻለ ብቃት የሚያሳይ
ተጫዋች ነው የሚሰለፈው። እዚህ ጋር ለክለቡ ረጅም ጊዜ ያገለገለ ጥሩ ታሪክ ያለው ጥሩ ተስፋ ያለው ከፍ ያለ ደሞዝ የሚከፈለው ጥሩ ኮንትራት ያለው እንዲህ በሚል አይደል ተጫዋታ ላይ መጫወት እድል የሚያገኝ ተጫዋች ሁሉ ከወቅታዊ ብቃት አንጻር በመነሳት በሚወሰን ውሳኔ ነው የሚጫወቱ ወይም ተጠባባቂ የሚሆን በማንነትህ ባለፈ ታሪክህ ባለ ትልቅ ኮንትራት አይደለም። ደንብ ቁጥር 8 ጉዞና ከሜዳ ውጭ ያሉ ተግባራት ክትትል ይደረግባቸዋል ይላል። ደምቤሌ እንግዲህ ከሜዳ ውጭ ክትትል ይደረግብህ ይችላል። ተደብቁ የትም ቦታ ሜዳ ይችላል። የትም ሜዳ ይችላል። ደንብ ቁጥር 9 ተጫዋቾች ከአደገኛ ተሳትፎ ራሳቸውን መከልከል ይገባቸዋል። አደገኛ ተሳትፎች ምን ማለት ነው? አደገኛ ጉዳዮች ላይ ግዴታ ህይወትህን ለአደጋ የሚዳርግ ማለት አይደለም። እዛ ላይማ ህግ አታውጣም መቼም። ግን የፕሮፌሽናል እግር ኳስ ተጫዋችነትህን ስብዕና ሊጎዳ የሚችል ነገር፣ አካላዊ ዝግጁነትህን አደጋ ላይ ሊጥል የሚችል ነገር፣ ለምሳሌ አንዳንድ ክለቦች የበረዶ ሸርተቴ ከለክላሉ ለተጫዋቾች። ይሄ በአቀበቶች ላይ በተራሮች ላይ የሚደረው ለአደጋ ለመጎዳት ሊዳርጋቸው ስለሚችል እንደዚህ አይነት መዝናኛዎችን ይከለክላሉ። መሰል ነገሮች የተከለከሉ ናቸው። ራስን ለጉዳት መዳረግ የለብህ። እነሱ ለመዝናናት ምናምን ሊያደርጉት ይችላሉ ግን ሃይ ባይ ያስፈልጋቸዋል። አንዳንዴ ጀብደኛ እንሁን ብለው ተጫዋቾች ያሉኑ መዝናኛ ቦታዎች ሄደው አንዳንድ ነገሮችን ሊሞክሩ ይችላሉ። ይሄ ክልክል ነው፣ ቅጣት ያስከትላል። ደንብ ቁጥር 10 ተጫዋቾች በጎ ገጽታቸውን የመጠበቅ ግዴታ አለባቸው ይላል። የተጫዋቹን የራሱን የቡድኑንና የክለቡን መልካም ገጽታ ማጠልሸት የለባቸውም ይላል። አልባሌ ቦታ ከዋልክ የራስህንም ስም የቡድንህንም ክብር የክለብህንም ስም ነው አንድ ላይ የምታጠልሽ። እነዚህ ሁሉ ቅጣቶች ያስከትላሉ። ስለዚህ ለነ ዴምቤሌን ለመሰሉ ፖቴንሻል ላላቸው ግን ደግሞ በዲሲፕሊን ላይ ችግር ላለባቸው ተጫዋቾች እንደዚህ አይነቶቹን ደንቦች ማውጣትና ነርሱንም ማስፈጸም ትልቅ ፕሮፌሽናል ክለብ ቢሆንም ተጫዋቾቹም ትልልቅ ፕሮፌሽናሎች ቢሆኑም አስፈላጊ ሆኖ ስለታመነበት ነው ቻቪ በአስቸጋሪ የባርሴሎና እግር ኳስ ክለብ አሰልጣኝነት አጀማመሩ ላይ የደነገጋቸው። ከአልሳድ መጥቷል፣ የራሱን ስታፍ ይዞ መጥቷል። ስራው ከባድ እንደሆነ አውቆታል። ዘላለም እስከ 2024 ድረስ ነው የፈረመው። በኑ ካምፕ ነው 10,000 ከዛ በላይ የሚቆጠሩ ደጋፊዎች ተቀብለውታል። የባርሴሎና ደጋፊዎች ተስፋ አድርገዋል። የእንደ ዮሐን ክራይፍን ሌጋሲ ያስቀጥላል ተብሎ የታመነበት ነው። የባርሴሎና ዲኤንኤን ያቋል ተብሎ አጫውቶ ወደዛ መመለስ አለበት ያለ እሱ ራሱ አሁን እየተሟገተ የሚገኝ አሰልጣኝ ነው። እሱ ባርሴሎናን ከለቀቀ በኋላ እና ሉዊስ ኤንሪኬ ለቀቀ በኋላ ግን የመጡት አሰልጣኞች ሁሉ ዚህን ግባ የሚባል ነገር አልሰሩም። እና ኤርኔስቶ ቫልቬርዴ እና ኪኬ ማርቲን ሳቲሴቲያን እና ሮናልድ ኩማን የባርሴሎና ደረጃ ቻቪ ከወጣ በኋላ ጅው ብሎ ነው የወረደው። ያንን ቀና የማድረግና ወደ ነበረበት ወደ ቀድሞ ክብሩ መመለስ የዚህ የቀድሞ ታላቅ ተጫዋች ያሰልጣኝነት ኃላፊነት ነው። ባርሴሎና በገጠመው ኢኮኖሚያዊ ችግርም በገዛ እጁም ራሱን ተኩሶ በማቁሰልም ሲያዘዋውራቸው ሲያስፈርማቸው የነበሩ ተጫዋቾችም ለካታላኑ ክለብ የሚመጥኑ አልነበሩ። አንዳንዶቹ እነ ማርቲን ብሬዝዌይት ነክሌሞ ሊንግሊ ለቢቢራይ ብለን ተጫዋች ነው እርግጥ እሱ ግን በባርሴሎና ቀድሞ በመናቃቸው ተጫዋቾች ልክ ነው በያላ ምን ማለት ኩን አጉዌሮ ራሱ ዘላለም ያለፈ ታሪኩ ነው እንጂ አጉዌሮ እኮ ጣሙን የጨረሰ ሸንኮራ ሆኖ ነው ወደ ባርሴሎና ምን ሊመጥ እንዳሰበ ባርሳ ለሜሲ ተብሎ ነበረ ሲባል ነበር እሱ ሐሳብ ያስከዳል ግን ሜሲም ራሱ አልቆየም እዛ። አሁንም አሳዛኝ ሁኔታ በልብ ክል ምክንያት ባለፈው ጨዋታ አቋርጦ ከወጣ በኋላ ትንፋሽ አጥሮት ሜዳ ላይ አሁን
የተደረገለት ምርመራ ምናልባትም እግር ኳሱ እንዲመለስ ይችላል እንዲሰቀል ያስገድደ ይችላል። ኩን አጉዌሮ በ32 በ33 አመቱ ከዚህ የእግር ኳሱ ዓለም ከእግር ከተጫዋችነቱ ዓለም ወደ ጡረታ እንዲገለል ሊያስገድደው የሚችል ነገር አለ። ይሄን እንኳን መተንበይ አትችልም። እርግጥ ተጫዋቾችን ስታስፈርም የህክምና ምርመራ ታርጋለ። ብዙ ጊዜ ግን የልብ ችግሮች እንደዚህ አፈትልከው ያልፋሉ ሳይታዩ ያልፋሉ። አ በኋላ የመጣበት እንደሆነ ካልተገመተ በስተቀር ያኔ ለምን አልታየም በመርመራው ጊዜ ይሄ ሌላ ጉዳይ ነው። እንግዲህ እኛ መመለስ አንችልም። አሁንም እንግዲህ ዘላለም ቻቪ ሄርናንዴዝ ሌላው ስራውን የሚያከብድበት ነገር እነዚህን ደንቦች ያወጣው ለወጣት ተጫዋቾች ብቻ አይደለም ላንጋፋዎቹም ጭምር ነው። አብረው ሲጫወቱ ለነበሩት ለነ ጀራር ፒኬ ለነ ሰርጂዮ ቡስኬትስ ለነ ዮርዲ አልባ ለነ ማርክ አንድሬ ቴር ስቴገን አሁን ደግሞ ዳኒ አልቬስን ቀላቅሏል። ዳኒ አልቬስ መቀላቀል ለባርሰሎና መልሶ ማስፈር እንዲያውም ስፖርት አንድ ዘገባ ሰርቶ ነበር ባርሰሎና ዳኒ አልቬስ ከለቀቀ በኋላ አለ ይሄ ካታላን ጋዜጣ አልቬስን ለመተካት 93.7 ሚሊዮን ዩሮ አውጥቷል። የተለያዩ ተጫዋቾችን እየገዛ ሲሞክር በዛ ሁሉ ሙከራ ወደ 100 ሚሊዮን ዩሮ የተጠጋ ወጪ አውጥቶ ሳይሳካለት በመጨረሻ አልቬስን በአልቬስ ተካዋል። እንደነ ሰሚዶ ነው ሁሉ አመጡት። እነ ሰሚዶ ልክ ነ 35.7 ሚሊዮን ዩሮ ያወጣበት እና አሌክስ ቪዳል 17 ሚሊዮን ዩሮ እነ ሰርጂኖ ዴስት እንግዲህ አሁን ተስፋ ተጥሎበታል ገና አድሚው 21 ነው እነ ኤመርሰን ሮያል ባርሰሎና ገባ ብሎ ሲፈነጥስ በውሰት ሰጠው ተመልሶ እንደገና ለባርሳ የልጅነት ክለቤ ልጫወት ነው አሁንስ ብሎ ሲናገር በኋላ መልሰው ለቶተናም ይሸጡስ አንድ ወር ሳይሞላው በውሰት ብቻ የባርሳ ተጫዋች ነበርኩኝ እያለ እንዲኖር ያደረጉት ያን ተጫዋች ሁሉ ለዚህ ቦታ ነበር ያመጡትና እውነት ነው ስፖርት እንዳለው ወደ 100 ሚሊዮን ዩሮ የሚጠጋ ወጪ አውጥቶ አልቬስን መተካት ሳይችል ከ2016 ወዲህ በመጨረሻ አልቬስን በአልቬስ ተኩና አረፉት። እድሜው አሁን ስንት ነው? ክለብ ሁሉ አጥቶ እኮ ፍሬ ኤጀንት ሆኖ የሚያስፈርመው አጥቶ ነው ባርሰሎና ያስመጣው። መልሶ በስተርጅና ተመልሶ ዳኒ አልቬስ መጣ። እነዚህን ተጫዋቾች እንግዲህ ቻቪ ሄርናንዴዝ የማዘዝ ግዴታ አው ግን የአልቬስ ነገር እንኳን ሜዳ ላይ ታክቲካል ብቻ አይመስለኝም። ጃቪ ምናልባት አልቬስን መመልበሻ ቤቱንም የበለጠ እንዲቆጣጠርለት አስቦም ሊሆን ይችላል። እንግዲህ በተለያዩ መጽሐፎች ላይ እንዳየነው አልቬስ ሜሲ ሳይቀር በደንብ ምክሩን ይሰማ የነበረ ሰው ነው። ምንም መቀለዱን አትይ በጣም ቀልደኛ ነው። በማህበራዊ ሚዲያ ላይ በኢንስታግራም ላይ በቀልድ ነው የምታቀው ማሙሲ ወረወረበት አንስተበል አስተሳሰል። ግን ደግሞ ለባርሰሎና ድንቅ ፉልባክ ነበር። ፉልባክ የመስመር ተከላካይ ማለት በማይቻል መልኩ ከ2008 እስከ 2016 391 ጨዋታዎችን ተጫውቶ 21 ጎሎችን ያስቆጠረና 101 ጎል የሆኑ ኳሶችን ያቀበለ አሲስት ያደረገ ነው። በርሱ ቦታ የተተኩት ተጫዋቾች በዚህ በ94 ሚሊዮን ዩሮ አካባቢ 238 ጨዋታ በድምሩ ተጫውተዋል አለ ስፖርት ባወጣው አንድ ኢንፎግራፊ ላይ እንዳየሁት በድምሩ 238 ጨዋታ ነው የተጫወቱት። በሱ ቦታ የተተኩት በድምሩ አንዱ ብቻ አይደለም በዚህ 9 ጎል ብቻ ነው ያገቡት በድምሩ 26 አሲስት። እሱ ግን ይው 21 ጎል አስቆጥሮ 101 አሲስት 391 ጨዋታዎች ላይ እውነትም አልቬስን መተካት አቅቶት ባርሰሎና አልቬስ ተክቷል። አሁን ግን ቻቪንስ በማን ይተካዋል ነው? ቻቪ ራሱ እንደ ቻቪና ኢኔስታ ሜሲን የመሰሉ ተጫዋቾችን መተካት አለባቸው። እነሱ መተካትም እጅግ በጣም አስቸጋሪ ነው። መልሶ እንግዲህ ራሱ አይጫወት የቻቪ ሄርናንዴስ ፈተና አሁን ጀምሯል። እንግዲህ መጀረሻ ላይ ወይም ደግሞ በቀጣይ ምን ያሳየናል ምን መለከት ይሆናል። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው በእያላችሁበት አብራችሁ እንድትቆዩ እንጋብዛለን።